በቅድሚያም የመንግስት አስፈጻሚ አካላት የህዝብ ተወካዮች ምክር ቤት አባላት የሚቀርቡላቸውን ሀሳቦች እየተገበሩ ባለመሆኑ የ2012 የካፒታል ረቂቅ በጀት ሊጸድቅ አይገባም ሲሉ ሀሳብ አቅርበዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ፍትሐዊነትና የዋጋ ንረትን ለመፍታት እየተሰራ ነው፣ የክልሎች ድጎማ በጀት በነበረው አሰራር የተደለደለ ነው ብለዋል። አንዷለም ምናን ተጨማሪ አለው። ከ2012 ዓ ም የመንግስት አጠቃላይ 389 ቢሊዮን ብር ረቂቅ በጀት ውስጥ 130.5 ቢሊዮን ብር ለካፒታል በጀት የተመደበ ሲሆን 140.8 ቢሊዮን ብሩ ለክልል ድጎማ በጀት ነው። የህዝብ እንደራሲ አባላቱ የኑሮ ውድነት የበጀትና የኦዲት ጉድለት ችግር እንደሆኑ አንስተው ፍትሐዊነት ላይ አስፈጻሚ አካሉ ችላ ያለ በመሆኑ የካፒታል በጀት ይታገድ የሚል ሀሳብ አቅርበዋል። በሁሉ አካባቢ በሁሉም ክልሎች ያሉ ኢንዱስትሪያል ፓርኮች የሚያስጨርስ አመዳደብ በትክክል ተመድበዋል ወይ? ባለፉት ዓመታት በርካታ ባክሎጎች አሉ። የኢፍትሃዊነት፣ የመንገድ፣ የመብራት፣ የቴሌ በርካታ ነገር ማንሳት እንችላለን። አንዳንዱ 277 ወረዳ ኑሮት 46 ወረዳዎች ብቻ መንገድ ሲያገኙ አንዳንዱ 47 ወረዳ ኑሮት 43ቱ ያገኘ። ስለዚህ ይሄን ፍትሐዊነትን ለማረጋገጥ በእርግጠኝነት በምን መንገድ እንደሚሄድ ክቡር ሚኒስትር እንዲያስረዱ ይፈልጋል። በትግራይ የተሰሩ መንገዶች አሉ። አብዛኛዎቹ ከጣሊያን ጀምሮ ኃይለሥላሴ፣ ደርግ እስካሁን ያሉ ማለት ነው። ከአፋርም የሚመጡ መንገዶች አሉ፣ ግን ትግራይ ነው የሚነኩትና ይሄ የፍትሐዊነት ተጠያቂነት በዛ አጋጣሚ ሆኖ የተጠቀመ ሊኖር ይችላል። እሱ አይስተካከል ለማለት አይደለም፣ ግን ሆን ተብሎ ክልልን ለመጥቀም ለአንድ ክልል ለመጥቀም የተደረገ የበጀት አመዳደብ አለ ወይ? እንደ ሀገር ነው ጣና የአማራ ክልል የኢትዮጵያ ብቻ ሳትሆን የአፍሪካን ብሎም ለዓለም የውሃ ምንጭ ነው። አገልግሎቱ የተፈጥሮ ሀብትን ጠብቆ በመቆየት የሚሰጠው አስተዋጽኦ የጎላ ስለሆነ እንደ ፌዴራል መንግስት ምን ያህል ታስቦበታል የሚለው እንዲመለስልኝ ነው። አመሰግናለሁ። ነባር ፕሮጀክቶችን ነው የምንጨርሰው፣ አዲስ አንጀምርም በሚል በዚህ በ2011ም በበጀት ያልተደገፉ ፕሮጀክቶች አሉ። የፌዴሬሽን ምክር ቤት በጥናት ላይ ተመስርቶ የዚህ ዓመት በጀት መምጣት መቻል ያለበት፣ ስለዚህ በጥናቱ መሰረት ተሰርቶ እስከሚመጣ ድረስ የካፒታል ፕሮጀክት በጀት በምክር ቤቱ ሳይጸርቅ መቆየት አለበት የሚል የግሌ ሀሳብ አለኝ። እንደ አባላቱ ገለጻ ክልሎች የድጎማ በጀታቸውን በአግባቡ እየተጠቀሙ ስለመሆኑ ክትትል ያስፈልጋል ሲሉ ገንዘብ ሚኒስተርን ጠይቀዋል። ክልሎች ላይ የሚሰጠው የድጎማ በጀት ካላቸው ከሚያሰለጥኑት ምልሻና ቁጭ ብለው ከሚመግቡት ምልሻ አንጻር የሚታይበት ነገር አለ ወይ? የፋይናንስ ዳይሬክተር እዛው አለ፣ የጊዜ ዳይሬክተር እዛው አለ፣ እነዛ ሂሳብ ባለሙያዎች አሉ። ይህንን በጀት የምንመድበው ለሴክተሩ ነው ለሰዎቹ? የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው የዘንድሮ የካፒታል በጀት በተለይም መሰረተ ልማት ላይ ትኩረት አድርጎ ፍትሐዊነትና የዋጋ ንረትን ለማስተካከል ታሳቢ ያደረገ ረቂቅ በጀት ነው ሲሉ ምላሽ ሰጥተዋል። ሁሉም አካባቢ መንገድ ይፈልጋል፣ ሁሉም አካባቢ ኢሪጌሽን ይፈልጋል፣ ሁሉም አካባቢ ደግሞ መንግስት እንዲሰራ ይፈልጋል፣ ሁሉም አካባቢ ደግሞ በፌዴራል ካፒታል በጀት የሚሰራለትን ስራ በስፋት እንዲሰራለት ይፈልጋል። ይሄ ገና ደሃንን በመልማት ሂደት ላይ ያለ ነው። ስለዚህ የልማት ችግሮቻችን ደረጃ በደረጃ የሚፈቱ መሆኑን ታሳቢ ማድረግ ያስፈልጋል። የዋጋ ንረት ጉዳይ በጥንቃቄ የሚሰራበትና መንግስት ተገቢው ርብርብ የሚያደርግበት ነው። በክልሎች ለክልሎች የምንመድበው የበጀት ድጎማ በነበረው ቀመር ባለው ቀመር ነው የሚሄደው፣ ሲሻሻልም በተሻሻለው ነው የሚሄደው። እሱ ላይ ምንም የተለየ ለውጥ የመጣ ነገር የለም። የፌዴራል መንግስትና የክልል መንግስታት የጋራ ገቢ ላይ ነው ለውጥ እየመጣ ያለው። ይሄ ደግሞ ገና አሁን ነው የተወሰነ ያለው።